እግዚአብሔር ይመስገን ከአዲስ አበባ ከ500 ኪሎ ሜትር ርቀት በላይ ነው የመጣ ነው ያለ ነው በጣም ገጠር ውስጥ ነውና እዚህ ገጠር አንድ ነገር ሰምቼ እንግዳ ሆነብኝ ወለተ ጴጥሮስ የሚባል ገዳም አለ ትልቅ ገዳም አለ ያካባቢው ሰዎች ባክ እንደው አይተው ይስላሉ እግዚአብሔር ፈቅዶልን መተናል ምድረ ጀባይ ደብረ ቅዱሳን ቅድስት ወለተ ጴጥሮስ አንድነት ገዳም በ1621 ተመሰረተ ይላል እንግዲህ እስቲ ለእግዚአብሔር ፍቃድ አይታይታ አድርገን በረከት ይዘን እንወጣለን አብረን እንሳለን አንድ ግዙፍ መስቀል ይታየኛል እዛ ጋር እንደምን አደራችሁ እግዚአብሔር ይመስገን ማይባላሉ ስሙን እኔ አባ ገብረ ስላሴ እባላለሁ እዚህ የገዳሙ አገልጋይ ነኝ በስንት ነው ክብረ በዓሏ በህዳር 17 ነው ቦታው በጣም ደስ ይላል ስንት መነኮሳት አሉ በዚህ ሲያንስ ያው 150 ይሆናል ያ ላይ ደግሞ ሲበዛ 300 ምናምን ይሆናል ያው ባጼ ሲኖዶስ ዘመነ መንግስት ነው ወደዚህ ያው ባጼ ፋሲል አባት 16ኛው ክፍለ ዘመን ያው በደቡብ ወንደር ነው ስማዳም የሚባል ወረዳ ውስጥ ሙላድ ባዋና ታሪክ ተወለተ ቁጥር ሲመጣች አፍረንጅ የሚባል ሃይማኖት ነበር ይሄን ጊዜ ባጼ ሲኖዶስ የፋሲል አባት በሱ ዘመን ያው ሃይማኖታቸውን የሚያስገድ ነበር ያ ፋሲል እንደሚታወቀውና በዚያን ዘመን ወደዚህ አምጥተው ይሄ ጉምዝ ያው ቦታ ነበር ይሄ ጀባይ ይለዋል ጻፉ በዚያ አምጥተው ነው የጣሏት እዚያ አፋፎ ላይ ቅዱስ ሚካኤል አንስቶ እዚህ ቅድማይታችሁት እንደሆነ አለሽ ቦታው ያረፈችባት እዚያ ላይ ነው የጣላት ከዚያ ወደዚህ ወደ በረሃ በዱሩ አስገባት ሰለስቱ ሜት ይትባረክ እግዚአብሔር አምላክ እስራኤል በሚለው ያንን እየጸለየች በዚህ ለሶስት ዓመት ያው ገዳሙን ገድማ የቆየችበት ቦታ ነው ይሄ ከሰባቱ ገዳማት አንደኛው ጀባይ ይባላል ይሄ በጣና ውስጥ ያው ሬማ መድኃኔዓለም አለ አጽማም በዚያ ነው የሚገኘው በዚህ በምነና እዚያ ላይ አርፋ 23 ዓመት አሁን መነኮሳትን መነኮሳያትን ሰብስባ ለብዙ ዓመት የተጋደለችበት ነው ቃል ኪዳንም የተቀበለችበት ቦታ ነው እንደምን አሉ አባታችን ሰላም ነው ትልቁ ችግር እዚህ ገዳም ላይ ምንድን ነው መሬት አላት ግን ማረሻ የላት ይታረስበት ከውቱንም ከውቶችም የተለያየ እንትን ይወስዳቸዋል በሽታም ይበዛባቸዋል እግዚአብሔር ቢፈቅድ የእርሻ ክላክቲር ነው እኛ መነኮሳቶችም የሚመኙ በሬዎች አሉ በሬዎች አሉ ግን በሽታም ይበዛባቸዋል ሲሞቱም ዱርጊውም ይበዛበታል አካባቢው ላይ አሁን ነው ገለጥ ያለ እንጂ በሮችንም ራሱ ይወስድብናል ማረሻ እሱ ጥሩ ነው አባታችን እንደገና ከብቱም ሳር አለቀን ያሉት አባታችን ሰው በዛ እንደው ሳሩ ሁሉ አነሰ እንደው ቀድሞ ስተታች ከብቱ ይሄደ ይሆን ነበር አሁን እንደው ሰው በቃ እንደው በዛ ደምነርስበት በጣም ችግር አለ አሁን ስንሰማ ደግሞ ገዳማት ሁሉ እሱ እንደሚጠቀሙ ሁሉ በትራክተር እኛ ብቻ ቀረ ያችን ቆፈረ ለወዳችን ብቻ እዛው በዛው ለወዳችን ብቻ ስለሆነች ደው የቢኖር እንደው ጥሩ ነው ደው ያና እንደው ምኞታለ ሰፊ ነው ትራክተር ይፈልጋል መሬት ይፈልጋል ትራክተሩ ማብገኝ መሰረተ ልማቱንም ራሳችሁ ትሰሩ ነበር እንሰራው በዛ ያረሳችሁ ጥሩ ህል ይሸጣል አዎ ቤተክርስቲያኑንም ትሰሩበታላችሁ ውሃውንም ታሰሩበታላችሁ ብዙ ነገር ማሰራት ይችላል አባታችን ምን ይላሉ እኔማ እንደው ሳልሞት በይነው ደስ ይላል ትራክተሩን እንደው የሰው መሄጃም ይሆን የሰው መሄጃም መኪና ቢሆን እንደው አለ የምትጭናለች እህል
እሺ ደሞ እንደ ሰው ደሞ ይሄድበት እንደው እንደዚያቻለች ሆና ፒካፕ ትባላለች እኔ ደሞ እሷን ነው እንደው እንደኔ ደሞ አባቶች አሉ አሁን ያልመጡ ሆነው ነው ደስ ምናገኝ በጋ ገለባ ይጭኑባት እሺ ደሞ እህልትን ይጭኑባት ደሞ ሰውን ይጭኑባት ትክክል ያንን ሳንች እንደው አይሆንልንም አንችልም ደስ ብትሆንልን እንደው ሳንሞት ልጆች እንደው ቀን ይወጣላችሁ በጣም ግን እንደው ቀድሚያ ቢሰጠው ምን ይተኛው ነው ያሁን ያልኩት መኪናው ወደ እንደችን የኛዎችን ቀበሌዎች ያዋጣን ሳንቲም እናፈራል ደግሞ እህላችንን ያመጡልናል ደግሞ በጋ በጋ የዚያ ሁሉ ከብት ቀለብ ደግሞ ሽካሙ እንትን ስራ በዚያች መኪና ደግሞ ወደ ደስ ትቀርባለች ሰዎች አሉ አሁን አባቶች አሉ እንደው ምንመኛት አባቶች ይችን ነው አንድ መኪና እንኳን ምትሽኮለኩ የለንም እና ገንዘቡ እንደነገሩ ደህና ነበር ግን የዚህ ሁሉ መነኮሳት ወጪ ሲባል ስልሳ ዓመት ብለው አልጠራቀምልኝ ስላለ እሱ እዚህ ስንት ዓመት ቆዩ ስልሳ ዓመት እዚች ገዳም ስልሳ ዓመት አረ አረ አልጠራቀምልኝ ብሎ ወፍጮ ነው መጀዛ ወይ ብዬ ወድቄ ሶስት ወር እዛ ወድቄ ነው እሻ የመጣው የት ወድቀው አዲስ አበባ ማንጋ ወይዘሮ ምንት ባልነበረሽ እንደው ደግናት ጳጳሱ ይወዳታል ኋላ ለኋላ እንድች እያልኩ ወፍጮ እንዲተከል አስፈቀደችልኝ አሁን ባሏን ሰዳ አስተክላው ሆነች ይውስ ዛሬ እንጠወራለን እግዚአብሔር ይስጣት ለመጠጡት በቂ ውሃ አለ እግዚአብሔር ይመስገናለች ያው ምናልባት ለአትክልት አይሆንም እንጂ ለምን ጠጣት ሆናለች እዛታቸውን ከብቶቹ ቢጠጡት በጋ በጣም ይቸግራቸዋል ለከብቶቹ ጻድቋ ሁለት ጴጥሮስ ወደ ሰባት ገዳም ገድማለች ብለው ነበር አባቶችና ያኔ ፋ በህይወት ያለች ገዳማቱን ራሷን የሰባቱንም ወይስ እሷ ካለፈች በኋላ ነው ሰባት ገዳም የተገደመው ይሳያልሽ በህይወት ያለች አሁን በስሟ ታቦት አለ ይሄው ራሷ ሁለት ጴጥሮስ ታቦቱ ሁለት ጴጥሮስ ነው የእሷን ቅድስና የሚገልጽ ሌላ ታሪክ እስኪ ደግሞ ብትጨምሩልን ከታምሩ አንዱ ወደ መንገድ ስትወጣ ከዚያ ከባቷ ከቦታዋ ሳትደርስ መሸባት ይላል ሲመሽባት በአምላከ ቅዱስ ወለተ ጴጥሮስ እጅሃለሁ እኔ እስከምደርስ እንዳትገባ ባለበት ቆየ ይብላ ስመ እግዚአብሔር ስትጠራበት ፀሐዩ ባለበት ቆየ ይላል ሄዳ እስከምትገባ ድረስ ቆሟል አይ አሁን ወደ ታዘዝክበት ሂድ ብላ ከደረሰች በኋላ ስትለው ያው ጨለመ ይላል ቃለ ሕይወት ያሰማል አሁን ላይ እየሰራችሁት ያላችሁት መሰረተ ልማት አለ የጀመራችሁት የጻድቋ 3 አመት የጸለየበችበት ድንጋይ አለ እዚህ ላይ ያንን መስራት በውለቸት ማለት ነው አቅሙ በፈቀደ ጸሎት ቤቱን ለማስጎብኘት ወይ ሰው እንዲሳለመው ተከቦ እንዲቀመጥ ነው ወይስ አዎ እሱንም ለመገንባት ተሞክራችሁ እስካሁን አልተሳካ አሁን ውሃ ማስቆፈር ቢቻል ትራክተር መግዛት ወለተ ጴጥሮስ በመዋለ ስጋዊው አይጸለየችበትን ቦታ ማሰራት እነዚህ ነው ለጊዜው እናንተ አቀዳችሁ እንደው ምትረዱ ልጆች ሆነ እንደው ገነት ምትገቡ ከሆነ ያለ አርድታ ሆነ 200 ምናምን መነኩሴ ነው ያለ አሁን ይሁሉ በቃ ወፍሮ ነው የሚያርደው ያለው ችግር በታውት እንደው አይዩች እንዴ አይዩች በቃ ተከላለ ተሰቃይተው ነው ያለ ጫኞች ተሰቃይተው እና እንዲያ ስለሆነ አሁን ደርኳችሁ አርቴቱ እንደ ልቡ እንደው ያመሰገነ ይኖራል እያ ነው ሰውም እህልም የሚጭን መኪና ቢገዛ እንደዚያ ነበር ይችን እንጃ ማ ትልቅ ነው ሰማያቱ ይገኛል አይገኝልንም ትራክተሩ ነው አይገኝም አረ ይገኛል አባታችን ይችን አርጉና የውሽጥ ልጅ ሆኖ ከመሞቴ በፊት ብለዋል እንግዲህ ትልቅ ነገር ያሳዩታል ብዬ ነው እኔ ማምነው ነበር እንደው እኔ ግን እንደው እግዚአብሔርን አምኜ የጻድቋንም በረከት ተማምኜ ትራክተርም ይሄንን መኪናም እንደምንገዛ ነው ውስጤ የሚነግረኝ
زير يصرف زير ده عباتاچي اه ماشي بغزابير رسون ياسدرغطوتال بدستا بيي نماسو يالاسبوت نميونو بقى انغدي لممنانو عباتاچين بوراكي استولن يهنن الفيديو لميكتاتلو يهنن لميسموم سوج لنيام بوراكي استولن عباتاچين ماشي استي زابير يردالن ماشي اغزابير دمو نانتنم انغدياو سو ياسبال اغزابير يفصمال ጻድቁ አፈቅዳላችሁ ፈቅዳን ለሁላችንም ይሄን የታሰበውን ስራ ሰርተን ደሞ በረከት ለማግኘት መድኃኔዓለም ቅዱስ ፈቃዱ ይሁንልን ያው አባታችን ጸሎት ያደርጉልናል ጸሎታችንን ጻድቁ ተስማልን እግዚአብሔር ወቶ አምላክ ይርዳችሁ እኛንም ይርዳን ለገዳሙ እንደው እንደዚህ ተከም እንደዚህ እንደው ሲባል በጣም ደስ ስለሚለኝ አሁንም ቢሆን እናንተ በቁም ነገር አስባችሁ ወጣን እንድትረዱልን ያውቃችሁ አሜን መብራን ትርዳን አሜን ጸሎተ ማርያም እናርግላችሁ ሰላም ልጅ ሰላም ሸብራ ወይዘይ ጀስሩስቶ ስራያት ያቲ ወአቲያተ ሁሉ ዝከ በጀስማችን ወንደዚያ ይርፍታ አሜን ያርፍታ አሜን ይርፍታ አይ ነው ነው ቆንጆ ብራጅ አጣ ብራቱ እያመመ እሺ ያ ይርፍታ አሜን እንግዲህ የተወደዳችሁ የተባለውን ሰምታችኋል እቺ ቤተክርስቲያን አንድ ፒካፕ መኪና ከዛም ሲያልፍ ደግሞ ትራክተር ያስፈልጋታል ስለዚህ አሁን እዚህ ሰርባለው አድራሻ ይደውላችሁ የገዳሙን አባቶች ማግኘት ትችላላችሁ እዚህ ስር ባለው የባንክ አካውንት ደግሞ ካሁን ጀምሮ ስራችንን እንጀምራለን አባታችን በጣም ልብ የሚነካ ንግግር ነው የተናገሩት ከመሞቴ በፊት ይሄንን ባይደስ ይለኛል ብለዋል 60 አመት እዚህ ስፍራ ላይ ቆይተዋል እግዚአብሔር አምላክ እንድንባረክ የሰጠን ይሄንን እድል ተጠቅመንበት እንግዲህ በየበረከቱ ተካፋይ እንድንሆን እንዲፈቅድልን እመኛለሁ ደስ በሚያሳይ ሌላ የስኬት ቪዲዮ ደግሞ እዚሁ ስፍራ ላይ እንደምንገናኛ ምናለው ቸር ያገናኝ ነው።